የትግራይ ሴንትራል ኮማንድ አባል አቶ ጌታቸው ረዳ ከጋዜጠኞች ለቀረቡላቸው ጥያቄዎች ምላሽ ሰጥቷል። የፋሺስት ቡድን ይፋ ያደረገው የሰላም ፍላጎት በአውንታ እንመለከተዋለን ካሉ በኋላም አሁንም የሰላም ፍላጎቱን ከሚጻረሩ ተግባራት መቆጠብ አለባቸው ብለዋል። በትግራይ ላይ የታወጀው ጦርነት በሰላማዊ መንገድ ለመፍታት በቃል ደረጃ የተገለጸ ዝግጁነት መኖሩ አውንታዊ ነው ብለን ነው የምንወስደው። ኢትዮጵያ ውስጥ ተከሰቱ ብቻ ሳይሆን ኢትዮጵያ ከሱዳን ጋር ለገባችበት ግጭት ሳይቀር ህወሓትና የትግራይ መንግስት ተጠያቂ የሚያደርጉ መግለጫዎች በይፋ የመንግስት መግለጫዎች መውጣት ጀምረዋል። ሶ አለ ከተባለው ከተገለጸው የሰላም ፍላጎት አንጻር እነዚህ ጉዳዮች አይሶሌትድ የተነጠሉ ክስተቶች አርጎ ማየት በጣም ከባድ ነው። ብልጽግና ፓርቲ እንደ ፓርቲ ይሄ ጉዳይ አቋም ይሄን ብሎ ከገለጸ ከዛ አቋም ጋር አብሮ መሄድ የተቀናጀ ምንድነው ተግባር ማሳየት የሚጠበቅበት ፓርቲውና ፓርቲው የሚመራው መንግስት ነው። ፋሺስቱ የአብይ ቡድን የሰላም ሂደቱ ለማደናቀፍ የሚጥሩ ኃይሎችን ጭምር የማምከን ግዴታ አለበትም ብሏል አቶ ጌታቸው ረዳም። በትግራይ ላይ የተደረገውን ጄኖሳይዳል ጦርነት በማፋፋም ረገድ ሁነኛ ሚና የነበረው ኃይል አለ። አሁንም ያየውን መሬት የኔ ነው ይላል። ያገር ሪሶርስ ተጠቅሞ ያገር መከላከያ ሰራዊት ተጠቅሞ ሰሊጥ እርሻ ሲያሳድድ ቢኖር ኃይል አለ። ያ ኃይል አሁንም ከትግራይ ጋር በሰላም እንዲያልቅ ፍላጎት የለውም። ባገኘው አጋጣሚ የመንግስት ተቋማትን ይጠቀማል። አሁን ችግር እየፈጠረ ያለው ምንድን ነው? መግለጫዎቹ ጋጋታዎቹ የሚያሳዩት ማዕከላዊ መንግስት አለኝ የሚለው የሰላም ፍላጎት የለም ብለን እንድንጠራጠር የሚያደርጉ በርካታ ነገሮች ናቸው። እኛ አሁንም ቢሆን የሰላም ፍላጎት ሪስፕሮኬት መደረግ አለበት ብለን እናምናለን። ዓለም አቀፍ ማህበረሰብ ይሄ መረዳት መቻል አለበት። እኛ አደናቃፊ የሆኑ ነገሮች እንዴት ነው እየተፈጠሩ ያሉት? እውን የሰላም ፍላጎት ኖሮ አደናቃፊዎች ስላሉ ወይስ የሰላም ፍላጎት እንደ ፈርስት ፕሌስ ለዲፕሎማሲ ጠቀሜታ ሲባል የሚዘወር ነው የሚለውን ነገር በደንብ መመለስ መቻል አለበት። ይህን የምመልሰው እኔ አይደለሁም። ተባብሶ የቀጠለው በተለያዩ የሀገሪቱ ክፍል የሚገኙ የትግራይ ተወላጆች ስቆቃ ማጋለጥና ስቃያቸው እንዲያበቃ ሁሉም መስራት እንደሚጠበቅበትም አስገንዝበዋል። የሰራዊቱ አባላት ብቻ አይደሉም፣ ሲቪሊያንስ በአማራ ክልል በአፋር በሺዎች የሚቆጠሩ በአስር ሺዎች የሚቆጠሩ የትግራይ ተወላጆች ናቸው በስቃይ ላይ የሚገኙት። እስር ቤት ውስጥ ገብተው በመድኃኒት እጦት፣ በግርፋት፣ በሙቀት፣ በረሃብ ሳቢያ እያለቁ ያሉት የአፋርም የአማራም ባለስልጣናት ለሚያልፍ ጊዜ የማያልፍ ጠላትነት ፈጥረው ህዝብ ጋር ህዝብና ህዝብን ደም አቃብተው ሊያራምዱት የሚችሉት ምንም አይነት ጥቅም እንደሌለ ማወቅ መቻል አለባቸው። አቅም በፈቀደ መጠን ይሄንን ለማጋለጥ ዓለም አቀፍ ማህበረሰብ፣ ሌሎች ስቴክሆልደርስ ተጽዕኖ አድርገው ዜጎቻችን እንዲፈቱ ለማድረግ የሚያስችል ስራ መስራት እንቀጥላለን።